ሰላም ጤና ይስጥልኝ ውድን የተከበራችሁ የአዲስ መረጃ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርብ ያለው እስከ ፍጻሜ አብራችን ቆዩ። በመጀመሪያም ግን አበይት መረጃዎቹን ላስቀድም። ዛሬ ህወሓት ለትግራይ ህዝብ ጦርነት ልገባ ነው ሲል በይፋ ማወጁ ተሰምቷል። የህወሓት መሪ ደብረጽዮን ገብረ ሚካኤልም በይፋ ለህዝቡ ስለ ቀጣዩ ጦርነት ትዕዛዝ አስተላልፏል። ይህ በእንዲህ እንዳለ የአማራ ክልል መንግስት ህወሓትን ላይመለስ ከምድረገጽ አጠፋዋለሁ ሲል ዛሬ አስታውቋል። በቀዳሚነት የምንመለከታቸው መረጃዎች ናቸው። በሌላ በኩል አሸባሪ ህወሓት ወደ ኤርትራ ሮኬት መተኮሱ ተሰምቷል። ሮኬቱን ከየት አመጣው የሚለው ጥያቄ ከፍተኛ መነጋገሪያ ሆኗል። ለዚህም ምላሽ ይዘናል፣ በተከታይነት የምንዳስሰው መረጃ ነው። በተያያዘ ዜና በአበርገሌ በርካታ ጦር ያስገባው አሸባሪ ህወሓት ዛሬ ሳይጠበቅ በድሮን መብረቃዊ ጥቃት እንደተፈጸመበት ተነግሯል። በርካታ የህወሓት ኃይልም ወደ አመድነት ተቀይሯል። በራያ አላማጣ በኩልም መጠነኛ የተኩስ ልውውጥ እንደነበር መረጃዎች አመላክተዋል። ይህንም መረጃ በቆይታችን ታድምጡታላችሁ። በሌላ በኩል አሸባሪ ህወሓት የራሱን ባንክ ጀመረ ይለናል ዛሬ የተሰማው መረጃ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል አዲስና አነጋጋሪ አዋጅ ማወጁ ነው የተነገረው። በመጨረሻም ለሳምንት ደብዛው ጠፍቶ የነበረው ጋዜጠኛ ጎበዜ ሲሳይ ዛሬ በሚዲያ ብቅ ብሎ እውነቱን አፍርጦታል። ጎበዜ ሲሳይ ተይዞ ስለቆየበት ሁኔታ በዝርዝር ተናግሯል። ይህንን መረጃ በዝርዝር የምንመለከተው ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ አጋርነታችሁን አሳዩን እያልኩ አሁን በቀጥታም ወደ መረጃዎቹ። በመጀመሪያም የህወሓት መሪ ደብረጽዮን ገብረ ሚካኤል የማይቀረው ጦርነት መድረሱን ዛሬ በይፋ ለትግራይ ህዝብ ማስታወቃቸው ተሰምቷል። ዛሬ ህወሓት ለትግራይ ህዝብ ጦርነት ልገባ ነው ሲል በይፋ ማወጁን የተነገረው። አይቀሬ በተባለው ጦርነት ዙሪያ በመላው ትግራይ በርካታ ህዝባዊ ኮንፈረንሶች ተጠርተዋል። ነጻነታችን በክንዳችን በሚል ርዕስ የተጠራው ክልል አቀፍ ኮንፈረንስ በመላው ትግራይ ተካሂዷል። የመቀሌውን መድረክ ነባሮቹ የህወሓት አመራሮች የመሩት ሲሆን በእነዚህ ስብሰባዎች ላይ የነመለስ ዜናዊ፣ ስዩም መስፍንና ሌሎች የቀድሞ ታጋይ ሟች አመራሮች ፎቶዎች በየቦታው ተለጥፈው ለጦርነት እንደ መቀስቀሻና እንደ ማነሳሻነት ተጠቅመውበታል። በአንድ ኮንፈረንስ ላይ የህወሓት መሪ ደብረጽዮን ገብረ ሚካኤል፣ ምክትሏ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖና አለም ገብረ ዋህድ የተገኙ ሲሆን ደብረጽዮን ገብረ ሚካኤል በኮንፈረንሱ ላይ እንዲህ ብሎ ተናግሯል። በደጀንም በግንባርም ተዘጋጅተናል፣ ለድል እንበቃለን። አሁን የገባንበት ምዕራፍ አዲስና ወሳኝ ምዕራፍ ነው። አሁን የወሰነ ውሳኔም አማራጭ ስለሌለን የወሰነ ውሳኔ ነው። ደግሞም በመጨረሻ በድል እንወጣዋለን ሲል ደብረጽዮን ስለቀጣዩ ጦርነት ለህዝቡ ተናግሯል። ደብረጽዮን አክሎም የትግራይ ህዝብ በዚህ በቀጣይ በሚደረገው ጦርነት በግንባርም በደጀንም ጠንክሮ በመሳተፍ ነፃነቱን እንዲያስጠብቅ ጥሪ አቅርበዋል የተባለው። በሌላ መረጃ የአማራ ክልል መንግስት ህወሓትን ላይመለስ ከምድረገጽ አጠፋዋለሁ ሲል ዛሬ በይፋ መዛቱ ተሰምቷል። አሸባሪ ህወሓት ወራሪ ቡድንና የጥፋት ኃይል ዳግም ከሞከረን የማያዳግም ጥቃት ይጠብቀዋል ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ተናግረዋል። የአማራ ክልል ዛሬ ጀግኖቹን እያመሰገነ ይገኛል። ክልሉ በህግ ማስከበርና በህልውናው ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት ነው በሚል መሪ ሀሳብ ጀግኖቹን እያመሰገነ ነው። በምስጋና ዝግጅቱ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ሀገር ላቆሙ ጀግኖች ታላቅ ክብር ይገባቸዋል ያሉ ሲሆን የትግራይ ወራሪ ቡድን ህወሓት ክልሉን ለማተራመስና ሀገር ለማፍረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝቡ ጋር በመሆን ያደረገውን ወረራ በመመከትና የቀጡ ቅጣት በመቅጣት አኩሪ ጀብድ ፈጽሟል ብለዋል። የሰሩት አኩሪ ጀብዱም በታሪክ ሲዘከር እንደሚኖር ገልጸዋል። ህወሓት አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪ ቡድን ወረራ የተቀለበሰው ጠላት አይቀጡ ቅጣት የተቀጣውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ በሀገር ውለታና ቆራጥ ጀግኖች መሆኑን አስገንዝበዋል። ወራሪ ቡድን አሁንም ጦርነት ለመክፈት እየተዘጋጀ መሆኑን ተናግረዋል። ይህ የጥፋት ኃይል ዳግም ከሞከረን የማይዳግም ቅጣት ይጠብቀዋልም ሲሉ ነው ኮሚሽነሩ ያሳሰቡት። በየትኛውም ወራሪና ጸረ ሰላም ኃይል ላይ አጸፋ እርምጃ ለመውሰድ መደራጀትና ራስን ማዘጋጀት እንደሚገባም ኃላፊው አክለው ገልጸዋል። ወደ ተከታዩ መረጃ አለፍኩ።
አሸባሪ ህዋት ወደ ኤርትራ ሮኬት መተኮስ ተሰምቷል። ከሶስት ቀናት በፊት በራማና ባድመ በኩል የኤርትራን ሰራዊት ምት መቋቋም ያቃተው የህዋት ሰራዊት ወደ ኋላ ማፈግፈጉን ተከትሎ በሮኬት ለማስደንበር ወደ ኤርትራ ወሰን ተኩሷል ነው የተባለው። ባለፈው ሳምንት ማገባደጃ ላይ ቅዳሜ ዕለት በህዋት ኃይሎችና በኤርትራ ጦር መካከል የተጀመረው ጦርነት በዋነኝነት የህወሓት የሮኬት ትንኮሳን ተከትሎ የተፈጠረ እንደሆነ አንዳንድ ምንጮች ግምታቸውን ያስቀምጣሉ። ነገር ግን ወደ ኤርትራ ሮኬት መተኮሱን ሁሉም መረጃዎች አረጋግጠዋል። አሁን ላይ በረድ ያለው የኤርትራ ጦርና የህወሓት ኃይሎች ውጊያ አቅም ለመፈታተሽ ያደረጉት ውጊያ እንደሆነ አንዳንድ የዜና ምንጮች ጠቁመዋል። በከባድ መሳሪያ በታገዘው በዚህ ውጊያ ህወሓት አይቀጡ ቅጣት ተቀጦ ወደ ኋላ ማፈግፈጉን ቢቢሲን ጨምሮ ሌሎች በርካታ ሚዲያዎች ዘግበውት ነበር። አሁን በሰፊው እየተነሳ የሚገኘው ጥያቄ ህወሓት ሮኬቱን ከየት አመጣ የሚለው ጉዳይ ነው። የነበሩትን ውስን ሮኬቶች በመጀመሪያው ጦርነት ወደ ኤርትራና ወደ አማራ ክልል ተኩሶ የጨረሰው አሸባሪ ህወሓት ከተንቤን በረሃ ተነስቶ ወደ አዲስ አበባ ባደረገው ጉዞም ላይ ምንም አይነት ሮኬት አልተጠቀመም ነበር። ህወሓት ከአዲስ አበባ ወደ መቀሌ ተቀጥቅጦ ሲመለስ የህወሓቱ የጦር መሪ ጻድቃን ገብረትንሳይ ድሮኗ በርካታ መሳሪያዎችን አውድማብናለች፣ አሁን ላይ እዚህ ግባ የሚባል ትልቅ መሳሪያ የለንም ሲል ተናግሮም ነበር። ታዲያ አሁን ህወሓት ሮኬት ከየት አምጥቶ ተኮሶ የሚለው ጉዳይ ብዙዎችን አስገርሟል። በሱዳን በኩል በተደጋጋሚ ወደ ትግራይ ክልል ሲገባ የነበረ አንቶኖቭ አውሮፕላን ሮኬቶቹን ሳያመላልስ አልቀረም የሚል ግምት በሰፊ እየተሰጠ ይገኛል። ይህንን ጉዳይ በሚመለከት በርካታ የመረጃ ምንጮች በተደጋጋሚ ከሱዳን የተመላለሱት እነዚህ አንቶኖቭ አውሮፕላኖች ለህወሓት የጦር መሳሪያ ሲያቀርቡ ከርመዋል ሲሉ መዘገባቸው የሚታወስ ነው። ለአብነት ያህል ጥር 22 ቀን 2014 ዓ.ም ቀጥታ ከሱዳን ተነስቶ ሽሬ ያረፈው አንቶኖቭ አውሮፕላን ከዚሁ መሳሪያ ከማስገባት ጋር የተያያዘ ሳይሆን እንዳልቀረ ተነግሯል። በዚህም ሮኬት ወደ ትግራይ ሳይገባ አልቀረም ነው የተባለው። የህወሓት ከፍተኛ አመራሮችም በእነዚህ አውሮፕላኖች ውስጥ ለህክምና እንዲሁም ለድርድር ሲመላለሱ ከርመዋል የሚሉ መረጃዎችም ሲወጡ ነበር። በሌላ በኩል በአበርገሌ በርካታ ጦር ያስገባው አሸባሪ ህወሓት ዛሬ ሳይጠበቅ በድሮን መብረቃዊ ጥቃት እንደተፈጸመበት ተሰምቷል። በርካታ የህወሓት ኃይልም ወደ አመድነት ተቀይሯል ነው የተባለው። በራያ አላማጣ በኩል መጠነኛ የተኩስ ልውውጥ እንደነበር መረጃዎች አመላክተዋል። አሸባሪ ህወሓት በአማራና ትግራይ ክልል ድንበር አካባቢ በሚገኘው አበርገሌ በኩል ብዛት ያለው ጦር አስገብቶ የነበረ ቢሆንም የኢትዮጵያ አየር ኃይል ድንገትና ባልተጠበቀ ሁኔታ በድሮን በወሰደው መብረቃዊ ጥቃት ከፍተኛ ኪሳራ እንደደረሰበት መረጃዎች ጠቁመዋል። ህወሓት አበርገሌ እንደ ስትራቴጂካዊ ቦታ የሚቆጥር ሲሆን በርካታ ሰራዊቱን ወደዚህ አካባቢ አሁንም ማስጠጋቱን ቀጥሏል። አየር ኃይል ዛሬ የወሰደው ያልተጠበቀ የድሮን ጥቃት ያስደነገጠው ህወሓት ታጣቂው እንዳይደነብርና መደናገጥ ውስጥ እንዳይገባ በርካታ የማግባቢያ መመሪያዎችን እያስተላለፈ እንደሆነም ነው የተነገረው። ህወሓት በዚህ ሰዓት በርከት ያለ ኃይሉን ወደ አማራ ድንበር አካባቢዎች ከማስጠጋቱም በላይ ሰራዊቱን እየሰበሰበ በሁለት ቀናት ውስጥ ነው የምናሸንፈው የሚል ማነቃቂያ እየተናገረ እንደሚገኝ ተሰምቷል። ዛሬ ባላማጣ ግንባር ህወሓት ተኩስ ከፍቶ የነበረ ሲሆን የኢትዮጵያ ኃይሎችም ለዚህ ትንኮሳ በቂ መልስ ሰጥተዋል ነው የተባለው። በዚህ አላማጣ አካባቢ የተደረገው ተኩስ መጠነኛ ተኩስ እንደሆነ የሚናገሩት ምንጮች፣ ሆኖም አሁን ላይ በአካባቢው ውጥረት ነግሷል ሲሉ አስታውቀዋል። ወደ ሌላኛው መረጃችን አለፍ። አሸባሪ ህወሓት የራሱን ባንክ ጀመረ ይለናል ዛሬ የተሰማው መረጃ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል አዲስና አነጋጋሪ አዋጅ ማወጃቸውን የተነገረው ደብረጽዮን ገብረ ሚካኤል ባስተላለፉት ትእዛዝ መሰረት አማጺው የህወሓት ቡድን በክልሉ ከባንክ ውጭ የሚንቀሳቀሱ በቢሊዮኖች የሚገመት ገንዘብ ወደ ባንክ እንዲገባ እንቅስቃሴ መጀመሩን የተነገረው ዋዜማ ሬዲዮ እንደዘገበው ከሆነ በአማጺው የህወሓት ቡድን የሚመራው የትግራይ ክልል መንግስት በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለመቋቋም እንዲረዳም በክልሉ ከባንክ ውጭ የሚንቀሳቀሱ በቢሊዮኖች የሚገመቱ የገንዘብ ኖቶች ወደ አንድ ቋት ባንክ እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። የክልሉ መንግስት ይህንኑ እንቅስቃሴውን የሚያስተባብርለት የፋይናንስ ፎረም አቋቁሟል። የተቋቋመው አዲሱ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብራቱ መለሰ በክልሉ የፋይናንስ አገልግሎት በሚመለከት በሰጡት ማብራሪያ በክልሉ ያሉ ባለሀብቶችም ገንዘባቸው ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነ ጠቁሟል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ ሀገራት ገንዘብ ደግሞ እንዲያስመዘገቡ ጥሪ እንደቀረበላቸው ነው የተዘገበው። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ እንደሚወስድ ተገልጿል። ለዚህ ስራ የትኞቹ ባንኮች በስራው እንደሚሳተፉ የተብራራ መልስ አልተገኘም ሲል ዋዜማ ሬዲዮ ዘግቧል።
በመጨረሻም ጋዜጠኛ ጎበዜ ሲሳይ ተይዞ ስለቆየበት ሁኔታ በዝርዝር ተናግሯል። ከአንድ ሳምንት በላይ ደብዘው ጠፍቶ የነበረው ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ የተራጀ የህገወጥ ቡድን በሚመስል አካል ከተያዘ በኋላ ጦር ኃይሎች አካባቢ ባለ የድሮ ቤት ውስጥ ሳያቆዩኝ አይቀርም ብሏል። ከአንድ ሳምንት ቆይታ በኋላ ትናንት ግንቦት 1 2014 ዓ.ም ወደ መኖሪያ ቤቱ የተመለሰው ጋዜጠኛ ጎበዜ ሲሳይ ተይዞ ወደ ቆየበት የድሮ ቤት እስኪደርስ ድረስ እንዲሁም ጥያቄ ሲቀርብለት አይኑ በጨርቅ ታስሮ እንደነበር ለቢቢሲ ተናግሯል። ጋዜጠኛ ጎበዜ ሲሳይ ተይዞ የቆየው ጦር ኃይሎች አካባቢ ባለ ቤት መሆኑን ያወቀው የያዙት ሰዎች ወደ ስፍራው ለመሄድ አቅጣጫ ሲነጋገሩ ከሰማ በኋላ መሆኑን ለቢቢሲ አስረድቷል። የያዙት ግለሰቦች ጀነራል የሚሉት ሰው ትዕዛዝ እንደሚሰጣቸውም አክሎ ገልጿል። የተወሰደበት መኪና የመከላከያ ሰራዊት ታርጋ እንደለጠፈ የሚናገረው ጎበዜ ሲሳይ ያፈኑኝ ሰዎች የደህንነትና የመከላከያ ሰራዊት መታወቂያ አሳይተውኛል ሲል ይናገራል። ጎበዜ ሲሳይ በቀጣይ በቆየበት የድሮ ቤት ውስጥ ሆኖ መርማሪ መጥቶ ጥያቄ እንዳቀረበለት ተናግሯል። መርማሪው ሲመጣ ፊቴ ይሸፈናል ያለው ጋዜጠኛ ጎበዜ ሲሳይ ጥያቄ ሲያቀርብለት ከነበረው ግለሰብ ሶስት ጉዳዮች በተደጋጋሚ ማንሳቱን ያስታውሳል። የመጀመሪያው አንተ ፋኖን ትደግፋለህ፣ የፋኖ አባል ነህ የሚል ነው። ሁለተኛው ደግሞ አንተ ኦሮሞ ጠል ነህ የሚል ነው። ሶስተኛው ደግሞ በተለያዩ ግጭቶች ውስጥ እጅህ አለበት የሚል ነው በማለት ያስረዳል። ጋዜጠኛ ጎበዜ ሲሳይ ታስሮ በነበረበት ወቅት ምንም አይነት አካላዊ ጥቃት እንዳልተፈጸመበትና የምግብ ችግር እንዳልደረሰበት ለቢቢሲ ተናግሯል። ጋዜጠኛ ጎበዜ ሲሳይ ትናንት ግንቦት 1 ቀን 2014 ዓመተ ምህረት ምሽት 3 ሰዓት አካባቢ ይዘውት የቆዩት ሰዎች አይኑን በጨርቅ አስረው መኖሪያ ቤቱ ጥለውት እንደሄዱ ተናግሯል። ጎበዜ የያዙት ግለሰቦች ከመልቃቸው በፊት እንደዚህ አይነት ስራ አገራችንን የምንገነባው አንድ ላይ ነው፣ የትም ቦታ ብትሆን ከእኛ አታመልጥም የሚል ማስፈራሪያ ምክር ያለበት ንግግር ተናግረውኛል ብሏል። ጋዜጠኛ ጎበዜ ሲሳይ ተይዞ የቆየበት ሁኔታና የቀረበበት ማስፈራሪያ ከሚዲያ ስራው እንደማያዛንፈው ለቢቢሲ ተናግሯል። በጉዳዩ ዙሪያ የመንግስት አካል ምንም አይነት ምላሽ እስካሁን አልሰጠም።